መኪና አቆመው አቆመው ጦሩን ባየነፉ ያደሉ ሰው ጫፍራል ከዛ ደነገኩና እንዴ ቦምብ ቢሆንስ በቃ ምራቄ እዚህ ጋር ሊያንቀኝ እኔ አገሬን በጣም ነው ያመሰገንኩት ከየት መጣ ሳንል ተልቁሻ እየሮራጠን መኪናዋን ከፍታ ስታስነሳው የሌል ለሽታ Hello, Bits of Plus and Date Nachu, Salam Nachu, Saran Date No, Yabaratachuno, Aizwachu, and in Besaloti Jasab Quachuno, Dubai Yellow Garami get a menu change and a gratuity method, Badam Samun. Limma Disnagar Muru Yabitaka Solina Home Shopping Center. Madame Biroa Kanibit, but am Carbano. Come Sarabat Manorabit, but am Carbano. Na Andican Swaga, Arasat Arasatigirkun, Bunafala Latalo, Lima Latno. Lick and La Mercus, Satina Yonina, La Fala Lassihid, Mangalay, Lick Gamash Mangalay Sidders, but am Hedena Dofsenab, Kazad, Ya Dofsenab Zambo, any Yerokunina, Biroga Bow. Dun Lens, Ale, what the Hulumadochi with Zanabunea do. ምንድነው ሰላት የፈሪዳዚ እኮ 3 አመት ሙሉ ዝናብ የሚባል ታይቶ አይታወቅም ዱባይ ውስጥ እና ለመጀመሪያ ጊዜ ነው የዘነበው አለችኝ ከዛ በኋላ ገረመኝና ቡናውን አፍልቼ ተመልሼ ሲሄድ ጎርፉ ግማሽ ደርሶ ህዝቡ በሙሉ የዱባይ ወጣው ይሄንን ጀለቢያ ነጩን ለብሰው መኪና አቁመው አቁመው ጦሩን ባየነፉ እያደሉ ሰው ጨፍራል ከዛ ደንግጬ ተመልሼ የሮጥኩኝ ወደ ቢሮ ከዛ አረ መዳም ምንድነው ህዝቡ በሙሉ እየጨፈረ ነው መኪና ቆመው ምን ይያሉ ስራ ለዝናቡ እንዴ ዝናብ ዘነበ ብለው እንደዚህ ያልኩታ በስማ ምን ያገራችን እኮ ዝናብ ብርቅ አይደለም ሁሌ ነው የሚዘንበው ስራ እኔ ነገርኩሽ እዚህ 3 አመት ሙሉ ዘንቦ ያቀም አለችኝ ከዛ የመጨረሻ ገርሞ ነይ ያልኳትና እሷን በመስታወቱ የሰብ ችግር የለም ሂጂ አትፍሪ ምንም ችግር የለም ምንም አያረጉሽም አለችኝ ግራና ቀኝ ያያዩዋቸው እኔ ራሱ ምን እንደሚያረጉ ይደንሳሉ ያገራቸውን እንደገና በጥሩምባ ይዘፍናሉ መኪና ክላክስ ያደርጋሉ ከተማዋ የሌለ ድባብ በቃ ከጎፉ ጋር ነጭ በነጭ ልብሳቸው እየተጨማለቀ ወይኔ ያኔ ሞባይል ቢኖርኝ ቀዳቸው ነበር ከዛ በኋላ በቃ በጣም ደስ የሚነው አይቼ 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 እነሱ ምንም ማያቆሙም ከዛ ኔ ሰዓት ይደርስብኛል ልጆቹ መምጫቸው ይደርሳል ብዬ ጠያቸው ሄድኩኝ ማለት ነው ይሄ በጣም የሚገርመኝና ሁሌ ሳስበው እንትን ደስ የሚለኝ ታሪክ ነው እና እኔ ከዚህ ምንድነ የተረዳሁት እኛ ሀገር አሁን ዝናብ ወቅቱን ጠብቆ ሁለት ወር ሙሉ ክረምት ይዘንባል ከዛም በላይ ይዘንባል ስለዚህ እኛ አሁን ሁሌ ስላለን እኛ ከምንም አንቆጥረውም ምንም ስለ ዝናብ ማሰበን አናቀም ግን እንደዚህ ዝናብ የተጠሙ ዝናብ በፍቅር ሚናፍቁ ሀገሮችም እንዳሉ ነው የተረዳሁት ማለትም ያው 3 አመት ሙሉ ዝናብ ሳይዘን በዛ ላይ እርር በሚያረግ ሙቀት ፀሐይ ተንገብግቦ መኖር ማለት በጣም ነው የሚያሳዝነው ስለዚህ እኔ የዛን ቀን እኔ አገሬን በ አም ነው ያመሰገንኩት እንኳንም ዛገር ተፈጠርኩኝ እንኳንም ዛገር ነውኩኝ ብዬ ማለት ነው እንደው ተቀርጾ የሚቀመጥ ቢሆን ለታሪክ ታዩት ነበር እንዴት እንደሆኑ ማለት ነው በፍጹም የማይረሳ ነው የዛን ቀን እና ደሞ ሌላው ደሞ አንድ ቀን እንደ ተለመደው ማለት ነው ልጆቹን ለማዝናናት ይጃቸው ሲሄድ ከዛ በኋላ ሄደንና አጫውቻቸው አዝናንቻቸው መጣው ማለት ነው ከዛ ልክ የሆነ ቤቱ ህንጻ ጋር ልንደርስ ስንል ትልቁሻ ከየት መጣ ሳንል ተልቁሻ እየሮራጠን ከደንግጬ ልጆቹን አሊ ከድጃ ሩጡ ሩጡ አልኩኝና እኔ ድንጋይ ይዤ ውሻውን ወደኋላ እያሯሯጥኩት ማለት ነው አሯሯጥኩትና ድንጋዩ ወርውሬ ከዛ ዛገር ቆሻሻ የሚባል የለም ከየት ላምጣ ሲያሯሩጠኝ እንትኑ ላይ እንደዚህ ፓርኪንጉ ላይ 1 ሜትር የሚደርስ እንደዚህ የሚያክል ግንብ አለ ከዛ የሩጥከን ግንብ ዘልዬ ከዛ በኋላ ሩጬ እንትን ውስጥ ገባሁኝና እንደዚህ ህንጻው በሩ ላይ ገብቼ ከፍቼ ዘጋሁት በሩን ከዛ በኋላ የተንቀጠቀጠና አሊና ከድጃ በሳቅ ሊሞቱ ማለት ነው በኔ የፈሪዶ የዘለክሹ ናቸው ይያሉ በሳቅ ሊሞቱ ከዛ እኔ ልቤ ያው የመጨረሻ ተመንጥቃ ልትወጣ ቁጭ ብለን ደረጃ ላይ ተንፍሼ ተንፍሼ አረፍኩኝና እነሱን ማቀፊያቸው አሰረፍኳቸውና ከዛ በኋላ ወደ ላይ ወጣን ለመዳም አሊ በሩን ከመጫን ቆክቶ ገብቶ ማማ ፈሪዶ ብሎ ሲነግራት እሷ እንባ ጠብስኪ ድረስ በሳቅ ልትሞት ማለት ነው ለካ እውነት ነው
በሌላ ቀን ቢሆን ተአምር ቢመጣ አይደለም በሩጫ ተሰውተው ተሸክሞኝ እንኳን አልዘለውም ያንን ግን ከዛ በቃ እኔ እንደ ተአምር ሁሉ ግዜ ያረሰው ማለት ነው ይሄን ነገር በጣም ነው ማስታውሰው ሌላ ደግሞ መንገድ ላይ ቀይ ሞባይል ዳርዳሩ በሲልቨር ካለር የሚያበራ ትንጥዬናት እቺን መታከል ወርቃየው ማለት ነው ከዛ ምንድነው ብዬ ጠጋብዬ ሳይው ሞባይል ነው መኪናና መኪና መሃል ነው እኔ እንደዚህ ያለፍኩ ነው ከዛ ደነገኩና እንዴ ቦምብ ቢሆንስ አረ እኔ አላነሳውም አልኩኝና ሄድኩኝና ተሻገረኝ ደሞ መሃል ላይ ደርሼ አሁንም ተመልሼ መጥቼ አያዋለሁ ከዛ ጎንበስ ብዬ ላነሳውና ደሞ ፈራና ትቼው ሄዳለሁ ሶስት ጊዜ ተመላልሼ ተመላልሼ ከዛ በኋላ የመጨረሻ እንዴ ብዬ አነሳውትና እየተንቀጠቀጥኩ እጄ እየተንቀጠቀጠ የሮጥኩኝ ሄድኩኝና ቢሮ ቶሎ ሊፍቱን እንትን ብዬ ለመዳም መዳም ይሄ ነገር ምንድነው አልኳት እንዴ ሞባይል ነው ምንድነው አለችኝ ከዛይ ቦምብ መስሎኝ ነው ካሜራ አግኝቼ ነው ስላል በሳቅ ሞተች ከዛ በቃ ሺ ለሰዎቹ ሲደውሉ እንትን በይና ስጫቸው አልኳት እቺ ምን አይነት ናት በዘበት እግዚአብሔር ይስጥሽን ካሜራ የተነሳ ከሰው ኪሳር ውስጥ ካሜራ የተነሳ በዩሰጅና ተጠቀምበታለሽ ውሰጂው አለችኝ ከዛ እንዴ እኔ አሁን ጆሴል ቢዙኝስ ለባናት ብሎ ያሳስሩኛል ስራ ማንንም አይዘሽም እነሱ ከነመፈጠሩ ረስተውታል ይሄኔ ስለዚህ ይዘሽ ይጃለችኝ ደውለው ይጠይቁኛል ብዬ ሁለት ቀን ሙሉ በቃ ስጠብቅ ማንንም ሰው አይደውልም ከዛ በቃ ሴሙን አወጣውና ታልኩና የራሴን ሴም ከትቼ እጠቀምባት ነበር በጣም ደስ የምትል ሞባይል ናት እስካሁን እኔ ጋለች አትሰራም ግን አለች በሚቀጥለው አሳያቸዋለሁ በጣም ለቀስ አስቀምጫታለሁ እና አሳያቸዋለሁ ራስቻት መጥቼ ነው እና እንደዚህ አይነት አጋጣሚም አለኝ ሌላው ደግሞ መነግራችሁ ነገር ከመዳም ጋር ሁዱድ ሁሌ ይሄድን ሙሉ አስቤዛ እንገዛለን ከዛ የዛን ቀን እንደተለመደው ሄድድና ሷጣላይን ተወጣና ከመኪና እኔ ነኝ ተራ በተራ ሊፍት ውስጥ አርጌ ማወርደው ማለት ነው እንደሌላው ቀን ሁሉንም አስቤዛ ሊፍት ውስጥ አርጌ አወረድኩኝና አቤት አስከፋው ቀኑ አርብ ቀን ነበር አርብ ቀን ቀዳሜ እሁድ ዛገር ስራ የለም ግን የሆነ በዓል ሆኖ ነው ማለት ነው ሁሌ ሳይሆን የሆነ በዓል ሆኖ በዓል ዛገር 3 ቀን ነው የሚዘጋው ከዛ አርብ ቀዳሜ እሁድለን ሰኞ መዳም ስራ ልትሄድ ወረደች ማለት ነው መኪናዋን ከፍታ ስታስነሳው የሌል ለሽታ ከዛ እንደ ምን ሆኖ ነው ብላ የመጨረሻ ዞራ ዞራም ስትል ከኋላ ከፈት ታረጋለች ለካ 3 ዶሮ ተረስቶ እዛ ጥምብት ተብሎ ደውላ ኔብሪስቶ ነው አሁን ነው አለች እኔ ደግሞ እንዴ ምን ሆና ነው ተቆጥታ ማጣቀው ሴትዬ ተቆጣችሁ ብዬ ደንግጬ ቶሎ ብዬ በሊፍት ወረድኩኝ ከዛ እዩ የሰራሽን ስራ አለች በጣም ደነገጥኩኝ ከዛ ወጣውትኝና ሽታው በስማሙ ደበስኩት በጣም የመጨረሻ ነው የሚረብሸው እንደምወሰርኩኝና ቆሻሻ ውስጥ አልኳትና ከዛ ላይ ሄጄ ጓንት መርዝ ምን ይዤ መጣሁኝና ባጥበው በተአምር አይለቅም ባላጠብኩት ነገር የለም ሁሌም አዲስ ነገር ሙሉ የቤት ዕቃ ሶሊና ሆም ሾፒንግ ሴንተር በቃ ተው ግዴታ ሄ ተነቅሎ መጣል ነው ያለበት እንጂ እንደዚህ የሆነ እንዴት ነው የሚሄድበት ብላ በጣም ተናደረች ከዛ መዳም በጣም ይቅርታ እኔ ስር ስለነበረ ስላላየሁት ነው አልኳት ከዛ ችግር የለም በቃ አሁን ሆኗል ምንም ማድረግ አይቻልም ችግር የለም ለወደፊት ግን ተጠንቀቂ ሁለተኛ እንደዚህ አይነት ስህተት እንዳትደግሚ ያለች እና ያ በጣም ማረሳው ትልቅ ስህተት የሰራውበት ቀን ነው ሁሌ ሳስበው እናደዳለሁኝ እንደነገርኳችሁ ጻን ልጃለች ከድጃ የመንከባከባት እሷን አንድ ቀን ሻወር ልትወስድ ይጃት ባኞ ቤት ገባው ማለት ነው ከዛ ባኞ ቤት ገባውና ውሃውን በትንሽ ከፈትኩትና ሳይ ማበጠሪያውን ይጃል ገባውም ከዛ ማበጠሪያ ለማጣ ስወጣ በሩን ድርግም አርጋ ተበቀችኝ ማለት ነው እሷ ከውስጥ ሆና ከዛ የመጨረሻ ደነገጥኩኝ ብለው በሰራው በቃ ምራቄ እዚህ ጋር ሊያንቀኝ ከዲጃ ሰላት ፈሪዳ ከፋጁ ያለ ታልክታልስ ከውስጥ እኔ ከዚህ ብታገል የመጨረሻ ደነገጥኩኝ ከዛ የሮጥኩኝ ሄድኩና በር ከፈትኩኝና አራቱንም ቤት በደውጥ ድረሱልኝ የሰው ልጅ ምክንያቱም ውሃውን ከፍቻለሁ በዛ ላይ ሙቀሃ ነው ከፈትኩት ባኞስ ብትገባ የሚፈጠረው ነገር ከዲጃ ነይ በር ስር ቁሚ እንዳትነቃነቂ ከበር ይሄው ልከፍትልሽ ነው ይያልኳት ከዛ ጎረቤቶቹ ምን ሆነሽ ነው ብለው ሁሉም ወጡና ምንድነው ሲሉኝ ባኞ ቤት ዘጋችብኝ ከድጃ ካውስላቸው ወንዶቹ ሮጣው ከነምስቶቻቸው መጡና ከዛ ቢባል ቢሰራ በሩ ከዛ በኋላ በቀናቷ ትደውልና ትጠራ ከዛ ይሆነ ይሰበር ሲሉኝ አረ ነይ ልጅቷ ህይወት ነው የሚበልጣው ስበሩት አልኳቸው ከዛ በኋላ እሻለና አንደኛው ሰውዬ በቢላ በእንትን አረጉና ከድጃን ቀስ ብለሽ ወደ ጥቁሚ እሺ ከድጃ ይሄው ልከፍትልሽ ነው አልኳት እሺ ብላ ጠጓን ይዛ ቆበች
ደም እንተናሉትና ቀስ ብለን ሰንከፍተው ጠጓን ይዛ ቆማ ያለቀሰች አገኘዋል። ከዛ በቃ የመጨረሻ ተንቀጥቀጥኩኝ። የከፈቱልኝን ሰዎች አመሰገንኳቸውና ወደ የቤታቸው ሄዱ። እኔ በቃ ማጠባቃተኝ ፊቷንና አግሯን ብቻ አጠብኳትና ልብሷን ቀይሬ ይጃት ወጣው። ከዛ በቃ ድንጋጤው አለቀ ብሎኝ እየተንቀጠቀጥኩኝ እስከ 6 ሰዓት ድረስ ልረሳው አልቻልኩኝም። አሊቢዮን አሁን ውሃ ውስጥ ይገባ ነበር እና አባካቹ ዛገር ያላችሁ እህቶቼ ህፃናት መተንከባከቡ በጣም በጣም ተጠንቀቁ። እንደምታውቁት የዛገር ልጆች በጣም ፋስቶች ናቸው እና በጣም ምንም ዞር ብላችሁ ዞር እስከትሉ ድረስ ነው የሆነ ጥፋት የሚያጠፉት ማለት ነው። ስለዚህ አደራ ከዚህም የበለጠ በጣም ብዙ ችግር ሊያጋጥማችሁ ስለሚችል በልጅ ደግሞ ቀልድ የለም ዛገር ታቁታላችሁ። ምንም አይነት ድርድር የላችሁም በልጅ። ለምሳሌ አሁን እንደኔ ከመርሳታችሁ በፊት ሁሉን ነገር ማዘጋጀታችሁን ልታጡ ስትገቡ ቼክ አድርጉ መጀመሪያ። ደግሞ የበር ቁልፍ ምን ጊዜ እንደዚህ የምትወጡ ከሆነ በኪሳችሁ መያዝ አትርሱ። እኔ አሁን የዛን ቀን ቁልፉን ይዤ ቦታ ኖሮ ከፍተላት ነበር እና አደራችሁን ተጠንቀቁት። ሌላው ደግሞ ማረሳው አንድ ቀን እንደዚህ ሁሉ ጊዜ ያመኛል ማለት ነው። ቶንሲል እኔ በፊት የለብኝም ነበር። ከዛ ሁሉ በቃ ሳይደክመኛል ያመኛል ምን ይለኛል ራሴን ያመኛል። ከዛ በቃ የመጨረሻ ጣለኝና አንድ ቀን መነሳት አቃተኝ። ከዛ በኋላ መዳም ይዛኝ ሐኪም ቤት ስትሄድ ቶንሲሉ አልፈነዳ በጣም ኃይለኛ ቶንሲል ነው እንዴት እንተናላልሽ እንትሉኝ እየቻልኩት ነው በጣም ያመመኝ ነበር አልኳቸው። ከዛ በቃ ሁለት መርፌ ቤዛንቲን በግራና በቀኝ ወጉኝና መጥቼ በቃ መቆም ራስ አቃተኝ። ከዛ በኋላ እንትን አነጥፍኩና ፍራሽን ተኛሁኝ ማለት ነው። ከዛ አሊና ከድጃ የመጨረሻ መጡና ካጠገቤ ተጨነቁ ከግራና ቀኝ ተኛሉ። ከዛ የራሳቸውን አልጋ ልብስ የሁለቱንም አልጋ ልብስ ጫኑብኝ። እንደገና ደግሞ ከግራና ቀኝ የሚሆኑ ጨነቃቸው የፈሪዳ አትሞች ማደል ጥለሽን ይያሉ በቃ አስለቀሱኝ። ከዛ በቃ ግራና ቀኝ አንድ ያቀፈውኝ ተኛሉ። ከዛ በኋላ ስነቃ ተሽሎኛል። እና ህፃናት ከወደዱ እንደዚህ ነው አብረውት ለሚኖር ሰው ኢቭን የውጪ ዜጋ ምን ሳይሉ ትክክለኛ ፍቅርን ያሳዩ ዩኝ። እንደዛ ስቆጣቸው ምን ስላቸው እነሱ ስታመም እንኳን እንደዛ አይነት ፍቅር ሰጥተው ነው የተንከባከቡኝ። ስለዚህ ይሄ በጣም ማረሳው አጋጣሚ ነው እና በጣም ከውስጤ የማይወጣ ሁሌም ሳስታውሰው እንባይን የሚያመጣው ከውስጤ የማይወጣ አጋጣሚ ነው። እንግዲህ እንደነገርኳችሁ ዱባይ ላይ በጣም ብዙ ገጠመኝ ነው ያለኝ። ስለዚህ ለዛሬ ደግሞ የመረጥኩላችሁ እቺን ነው። በሌላ ኤፒሶድ እንገናኝ። ደግሞ ገራሚ ገራሚ ገጠመኞች እነግራችኋለሁ። እስከዛ እስክንገናኝ ድረስ ሰላም ዋሉ። መልካም ስራ። አልዘጋጅ ዞት አርጎ ሲመጣኝ ተንሸራተን እየጮኩ ልክ ገነት የገባው ነው መሰለኝ። እኔ ጫምቦቅ የውሃው ገባው። ከዛ እየተገለባበትኩኝ ሞትን በአይኔ መርከቡ ወደኛ ተጠግቶ መጣና ልክ እንደዚህ እንትን አለ መግቢያው ተዘረጋ። ሰንገባ እኔ መሰለኝ በመርከብ ልንሄድ ነው። ስራን ከልብ ነው ሐሴትን አምጥቶ ወዳጅ እንዲያፈራ እይታን ማርቀቅ ነው ዘመን ላይ ለመንገስ በደስታ ቆይታ ህይወት የሚሞቀው ቤትም የሚደምቀው ሁሌ ባዲስ ቃ ሲዋ ሲተካ ነው። ሁሌም አዲስ ነገር ሙሉ የቤት ዕቃ ሶሊና ሆም ሾፒንግ ሴንተር።